بزيهو يمنع الفولة زينا مسئتاتشن ودت زغاجو سپورتاوي مرجاوچي ونال مرجاوچي لأدرسان دقمو بروه وبت ازي استوديو يتبقاني قنيال بروه كا مرجاوچي غا ملكام قويته ونال أمساقنا لتشان مچينو يراسا چمبيت يمنورا لمتلو يهيواتن قوكرلشاتشو لمفتات غوه بيتوش بانك هنا نياقاجاتشو አዲሱን የህይወት ምዕራፍ ስታቀድ ለቤት ፍላጎትህ እንደ ታማኝ ወዳጅ የሚደግፍህ ጎህ ቤቶች ባንክ ጠቦ አላፈናፈን ያለውን ቤት እንደ አዲስ ገንብተው የደስታ ኑሮ ለመኖር መላው ጎህ ቤቶች ባንክ ነው። ባረጀው ቤትሽ ምክንያት ከእንግዲህ መቆዘም ይብቃሽ። ተመልከቺ እንደ ስሙ የተስፋ ፋና ሊፈነጥቅ ጎህ ቤቶች ባንክ ስራ ላይ ነው። እርሶ ትንሽ ቆጥበው እስከ 30 ዓመት የሚከፍሉት የቤት መግዣ መስራና ማደሻ የብድር አገልግሎት አቅርበንልዎታል። ጎ ቤቶች ባንክ የቱልዱ ባንክ። የስፖርት ዘገባ ጋሮቻችንን ከልብ እናመሰግናለን። በሀገር ውስጥ መረጃ ጀምራለሁ። አብራችሁን ቆዩ። የአማራ ክልል ዊልቸር ቅርጫት ኳስ ስፖርተኞች በድጋፍና በውድድር ድል ማጣት ስፖርት እየተዳከመ ነው ሲሉ ቅሬታቸውን አሰሙ። የክልሉ ፌዴሬሽን በበኩሉ ውድድሮችን ለማድረግ የስፖርት ኃላፊዎች ትኩረት ማጣት እንቅፋት ሆኖብኛል ብሏል። ዳናይት ሲሳይ ከ2011 ዓመተ ምህረት ጀምሮ ካፓራሊምፒክ ፌዴሬሽን ተነጥሎ በራሱ መንቀሳቀስ ጀመረው ዊልቸር ቅርጫት ኳስ አሶሲሽን ከዛን ጊዜ ጀምሮ በተለያዩ የስፖርት ዘርፎች ለመሳተፍ ዳዴ ያለ ይገኛል። አሶሲሽኑ በራሱ መመስረቱ ጥሩ ሆኖ ያለ በስፖርቱ ለሚሳተፉ ተወዳዳሪዎች ግን የተሰጠው የውድድር እድል በፓራሊምፒክ ኮሚቴ ስር ከነበረው አንጻር ሲታይ የለም ብለዋል አዘውታሪዎቹ። ምንም ነገር የለውም የውድድር እድል የለውም። ፓራሊምፒክ በቃ ኖርማሊ በመጥፋት ደረጃ ነው ያለው። አሁን ሊቸር ሩጫ ላይ ኖርማሊ አሁን ጠፍቷል። አሁን ባስኬት መጥቶ የተወሰነ ያው ኖርማሊ ለጤናችን ማሪክ ስለሆነ እንንቀሳቀሳለን እንጂ ኖርማሊ ፓራሊምፒክ ሙሉ በሙሉ ጠፍቷት ማለት ይቻላል። አሁን ሌላውን ስታይ በአመት 3 4 ውድድር የሚደረግበት አለ። እንዲሁም ደግሞ የተለያዩ በተለያዩ አጋጣሚዎች ደግሞ ከሀገር በሀገርም በሀገር ውጭም ውድድር ያደርጋሉ ጉዳት አልባዎች። ነገር ግን እዚህ በፓራኦሎምፒኩ ወይም በዊልቸር ቅርጫት ኳሱ በአመት አንዴ ነው አነሰ ቢባል ማለት በዛ ቢባል አንዴ ነው የምንወዳደረው እና ይሄ ደግሞ የሆነበት ምክንያት ትኩረት አለመሰጠቱ ነው። ሜዳሊያ ውስጥ እንገባበታለን ብለው በሚያስቡት ውድድር ነው የሚያስገቡ ልጆችን። ስለዚህ እንደዛ ከሆነ ስፖርቱ እየጠፋ ነው። ካሁን በፊት ዊልቸር አትሌቲክስ ጠፍቷል፣ አማራ ክልል ላይ በብዛት ጠፍቷል፣ ዞን ላይ ነበር፣ አሁን ክልሉ ላይ ራሱ ጠፍቷል ማለት ይቻላል። በቅርቡ መጋቢት ወር ላይ በተካሄደው የመላው አማራ ውድድር ላይ በአሰልጣኝነት የተጓዘው ጥላሁን አያለው ዞኖች ውጤት እናገኝበታለን በሚሉት የስፖርት አይነቶች ብቻ መሳተፋቸው ደግሞ የዊልቸር ተወዳዳሪዎችን አሳጥቶናል ብለዋል። ዞኖቹ ወደ ውድድር ሲመጡ ይሄን ያህል ወርቅ ባገኝ፣ ይሄን ያህል ናስ ባገኝ፣ ይሄን ያህል ብር ባገኝ ውጤታማ ሆናለሁ፣ ስለዚህ በዚህ ውድድር ልጆችን ባሳትፍ የተሻለ ይሆናል የሚል እሳቤ ይዘው ነው የሚመጡትና ያ ከሆነ ደግሞ በዊልቸር ሩጫ ውድድር በአብዛኛው የከተማ ባህር ዳር ከተማ አስተዳደር ውጤት ስለሚያስመዘግብ ሌሎቹ የውልጨት ተወዳዳሪዎችን አጥፈው ወደ ውርወራ ወይም ወደ ሌሎች የውድድር አይነቶች ይዘው ነው የሚመጡና ያ ነገር ደግሞ ዊልቸር ተወዳዳሪዎችን የሚያሳጣን ሆኖ አግኝተነዋል። የክልሉ ፓራሊምፒክ ፌዴሬሽን ግን ውድድሩን በቋሚነት ለማዘጋጀት የስፖርት አመራሮች ችግር ፈጥረውብኛልም ብሏል። የኛውን በክልል ደረጃ ያለው ሶስት ፖቴንሻል አሉን፣ ባህር ዳር፣ ጎንደርና ደሴ። በዚህ መሰረት እንደ ተቋም እንደ ፌዴሬሽን የዊልቸር ባስኬት ድጋፍ አድርገናል ለሶስቱ ማለት ለባህር ዳር፣ ለደሴ፣ ለጎንደር። ነገር ግን የውድድር እድል ያልተገኘበት ምንድነው? አንደኛ የዞኖች ተሳትፎ አነስተኛ ከመሆኑ አኳያ በተለያየ መለው ጎንደር ላይ በተካሄደው ሶስት ዞን ካልሆነ ውድድሩ መካሄድ ስለማይችል፣ ነገር ግን እንመጣለን ብለው ድጋፍ ካደረግነው በኋላ ያው የአመራር ክፍተት ሊሆን ይችላል ተደራሽ ከማድረግ አኳያ ውስንነት ስላለ ውድድሩ በየአመቱ እንዲካሄድ ተወዳዳሪዎችን ከነ ችግሩም ቢሆን እያሳተፍኩ ነው ብሏል የፓራሊምፒክ ፌዴሬሽን ጽህፈት ቤት ኃላፊው አቶ አብዩ መኮንን። ሁለት አይነት የውድድር መርሃ ግብር አሉት በዊልቸር ቅርጫት ኳስ ማለት ነው። አንደኛው ምንድነው መለው ውድድር በሚካሄድበት ሰዓት ራሱን ችሎ ሶስቱ ዞኖች የሚካሄዱበት ውድድር አለ። ሁለተኛው ደግሞ በየአመቱ ማይቀር ሁሌም ሻምፒዮና የሆነበት አማራ ክልል ሁሌ ብቸኛ ሰባት ጊዜ ተወዳድሮ ሰባት ጊዜ አሸናፊ የሆነበት አለ። ነገር ግን ምንድነው ችግሩ እኛ ጋር የውስጥ ውድድር ሳናደርግ ስፓርክ በማድረግ የምናደርገው ነገር አለ። ይሄ እንደ ፌዴሬሽን መስተካከል አለበት። ነገር ግን የሚስተካከለው ምንድነው አመራሩ ሲያግዘን
ፌዴሬሽኑ ይህን ይበል እንጂ በስፖርት ውስጥ ያሉ ተወዳዳሪዎች ግን እንደውም ውድድር ተሰርዞብናል ሲሉ ቅሬታቸውን ለአማራ ሚዲያ ኮርፖሬሽን አሰምተዋል። በሁለት ዓመታችን የተሳተፈ ተሰርዞብናል ከዚህ በፊት እንደዚሁ አዋሳ ላይ ነበረ የአንደር 25 ነበረ ተሰረዘ ሴቶች አልተሳተፈም ሴቶች ላይ እኛ የበጀት ችግር ማለት ነው አልተሳተፍን ማለት ደግሞ ደቡብ አፍሪካ ላይ የሄደ ሰው የለም። አሁን እኛ አመራሮችንም የአሶሴሽኑንም ስንናገር ምንለው ለምን ነው ውድድር ማታዘጋጁ የመወዳደር ችግር አለ ወይ አካል ሁለተኛው እየመጣ ነው ምናምን ስንላቸው ኖርማሊ ከበጀት ጋር ነው የሚያዙ አብዛኛው ነገሮች የዳኞች አበል ምናምን ነው የሚሉና ፌዴሬሽኑ በበኩሉ የዊልቸር ስፖርተኞችን በውድድር ተሳትፏቸው እንዲጠነክር አሁንም የዞኖችን እገዛ በጥብቅ ይፈልጋል። በተለይ ደሴ፣ ባህር ዳር፣ ጎንደር ያሉት አመራሮች ሲያግዙን የውስጥ ውድድር በማድረግ ውጤታማ ማድረግ ኢቭን ራሱ ዞኖችን ተሳትፎ ማሳደግ የምንችልበት ኮንዲሽን መኖር አለበት ብዬ አስባለሁ። እንደ ፌዴሬሽን አሁን ቀጣይ መስራት ያለብን ብዬ ማስበው ይሄን ነው።